የቃለ ሕይወት ቦርድ ሰብሳቢ ነበርኩና የቃለ ሕይወት ቤተክርስቲያን ታሪክ እንዲጻፍ ይፈራው የሚባል ሰው የመከፋፈል መንፈስ ስላደረበት ጾም ጸሎት ያዙ። እኔ እንግዲህ ገንዘብ የለኝም። እንግዲህ አሁን ወደ 51ኛ ዓመታችን ነው ከተጋባን። ምን ያሁን እንድገደል የሚፈልጉ ከባድ ባለስልጣኖች ነበሩ። በኋላ መጣና ሰርግ እንደደግስ አለ። ቁልቢ ገብርኤል ይሏቸዋል ሰዎች። በአመት ይኬድ የለ። ሊትራሊ የሆነው ከእንቅልፌ ስነቃ ያሰፊ ግቢ ትንሽ ቤት ውስጥ ህይወታችንም እንዲህ ትንሽ መሆን ጀመር። በምን ወደድከኝ ማለት በእርግጥ ወደኸኛ። እግዚአብሔር ተናጋሪ አምላክ ነው፣ ይናገራል። እኔ ለራሴ ሰርግን እንደ ተራራ ነው የምቆጥረው። እዚያውን ዳቦ መጋገሪያ እሳት ውስጥ ሰው ሲሞጀር በአካል ውስጥ ያስቡ። ወሳኙ ግን የእግዚአብሔር ከእኛ ጋር መሆን። እሱ ምንም ስሜት አይሰጠውም። ልክ እንዳሁኑ ዝም አለ። በቃ ያን ተናግሮ ጨረሰና ዝም አለ። የአላሙዲንን ስራ ትቼ ነው ወደ 60 ጊዜ እጥፍ ደሞዜን ቀንሼ ነው እኔ ኮምፓሽን። አባትና እናቴ በጣም ጥሩ ሰዎች ናቸው። መጀመሪያ የጃን ቁልቢ ገብርኤል አረጋችሁት ልክ አይደላችሁም ማለታቸው። ሁላችንም እንደምናውቀው ትዳር ቀላል አይደለም፣ አፕ ኤንድ ዳውን አለው። ግን በዚህ ሁሉ መሃል እግዚአብሔርንም ሳይበድል የመንግስትንም ስራ ሳይበድል በርቱ። እኛ ሴቶች ደግሞ ብዙ ኃላፊነት አለ። ተስፋን መቀበል የሚችል ትውልድ ትዳር ብትይዙም ባትይዙም ኢትስ ኦኬ። የሀገራችን ወጣቶች በተለይ የጌታ ልጆች እንድትቆሙ አደራላችኋለሁ።